ሰላም የቻናላችን ተከታታዮች እንደምን አላችሁ? የሚተላለፍላችሁ ከላፕቶፕ ቲዩብስ ወይም ከአይዞን ቲዩብስ ነው። ይህንን ፕሮግራም ወደ እናንተ ማደርስላችሁ ደግሞ አይዞን ቲዩብ ነኝ። ሰሞኑ በከተማችን እየተናፈሰ ያለው ራል የሞተር ሳይክል ታግዷል አልታገደም? ሙሉ በሙሉ ታግዷል አይደለም። አሁን ግን እየተሰራጨ ያለው ሙሉ በሙሉ ማንኛውም ሞተር ከሰኔ 30 ከኤምባሲ፣ ከፖሊስ፣ ከፖስታ ቤት ውጪ ማንም ሰው መንዳት እንደማይችል ነበረ እየተወራ የነበረው። ሆኖም ግን ሕጉን የወጣውን መመሪያ በምናይበት ጊዜ ግን ፍቃድ የሚያወጣ ወይም ህጋዊ የሆነ ሞተረኛ ግለሰብም ሆነ ድርጅት መንዳት ይችላል ማለት ነው። ያንን ፍቃድ የሚሰጠው ማን ነው? የትራንስፖርት ባለስልጣን ነው ያንን ስልጣን የሚሰጠው። መመሪያውን የሚያወጣው እሱ ነው። መመሪያው ላይ የተጠቀሱ ነገሮች ምንድን ናቸው? በሞተር እየደረሰ ያለውን ነገር ለመቀነስ፣ ስርቆቱን ለመቀነስ እና እንዲሁም ሙሉ ለሙሉ ለመቆጣጠር በሚያስችል ደረጃ ይጠቅመኛል ብሎ ያሰበውን መመሪያ ነው ያወጣው። መመሪያው ላይ ያለው ነገር ምንድን ነው? በግል የትራንስፖርት አገልግሎት መስጠት የሚፈልጉ ሞተረኞች መጀመሪያ ማሟላት ያለባቸው ነገር ምንድን ነው? ከመንገድ እና ትራንስፖርት ባለስልጣን ፍቃድ መውሰድ መቻል አለባቸው። ያ ፍቃድ መውሰድ የሚችለው ደግሞ አዲስ አበባን ታርጋ የለጠፈ ሞተረኛ ብቻ ነው ማለት ነው። እና ፍቃዱን በሚወስድበት ጊዜ ጂፒኤስ የተገጠመለት ታርጋን ያገኛል። ይህም ማለት ምንድን ነው? ሞተሩ የትኛውም አካባቢ በሚንቀሳቀስበት ጊዜ በጂፒኤስ አማካኝነት መከታተል ይቻላል ማለት ነው። ስለዚህ ያ የሚሰጣቸው ታርጋም ደግሞ በቀላሉ የሚፈታ አይደለም። ዩኒፎርምም ይለብሳል። ስለዚህ በማህበር የተደራጁ ሞተረኞች ፍቃድ በመውሰድ አዲስ ታርጋ በመቀበልና ዩኒፎርም በመልበስ የተለያዩ አሁን የሚሰጡትን አይነት አገልግሎት መስጠት ይችላሉ ማለት ነው። ስለዚህ ከሰኔ 30 በኋላ ሞተር ሙሉ ለሙሉ ታግዷል የሚለው ነገር እምብዛም አያስኬድም። ያው የሆነ ነገር በመጣ ቁጥር ህግና ማሻሻያ ያስፈልጓል። ስለዚህ አሁን እየተካሄደ ላለው ስርዓት አልበኝነት በሞተር ዙሪያ የሆነ ላለው የግድ ህግ መመሪያ ስለሚያስፈልገው መመሪያ ወጥቶለታል። ሙሉ በሙሉ ታግዷል እያሉ የሚዘግቡ አካላት ልክ አይደሉም። መመሪያው የሚወጣው ትላንትና ማታ ይመስለኛል። ስለዚህ ስራቸውን በአግባቡ ለሚሰሩ ሰዎች፣ በሞተር የተለያዩ ስራዎችን ለሚሰሩ ሰዎች መልካም ዜና ነው። በጣም ብዙ ማቃቸው ሞተረኞች አሉ። ስለዚህ ይሄ አሪፍ ዜና ይመስለኛል። ስለዚህ ማድረግ ያለባቸው ነገር ያው በቀኑ የመጣ በደረሰ ቁጥር ያው እንዴት መመዝገብ እንደሚችሉ የትራንስፖርት ባለስልጣን አዲስ መረጃ ያወጣል ብዬ ገምታለሁኝ። በሌላ መረጃ እስክንገናኝ ድረስ ለዛሬ ያስኩላችሁ መረጃ ይሄን ይመስላል። በሌላ ቪዲዮ እስክንገናኝ ድረስ ቻው።